ይሰማል ድምፁ ይሰማ ከሆነ ይሰማል በሉኝ ድምፁ ይሰማል እና የት የት እንደሚሰማ ካላችሁበት ሀገር ጭምር ትነግሩኛላችሁ የት የት ይሰማል የት የትን ሀገር ነው ያላችሁት የት ይሰማል ይሰማል ከዛ ሀገር ይሰማል ከዛ ሀገር ብላችሁ ጻፉልኝ እንዴት ናችሁ ደህና ናችሁ በስሜ ሁለትም ሶስትም ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ ያለ ቸር አምላካችን በመካከላችን እንዲገኝ የሱ ፈቃድ ይሁን እንደምን አላችሁ እኔ ደህና ነኝ እግዚአብሔር ይመስገን እናንተ እንዴት ናችሁ በያላችሁበት በመላው ዓለም በአገር ውስጥም በውጭ አገርም በሁሉም በመላው ዓለም እንዴት አደራችሁ እንዴት ዋላችሁ እንዴት አመሻችሁ እንዴት ከረማችሁ እንዴት ናችሁ ይሰማል ድምፁ ከተሰማችሁ ከየት የት ይሰማል ይሰማል ጥሩ ግን የት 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 እሺ እንግሊዝ በጣም ጥሩ አሜሪካ በጣም ጥሩ እሺ አዋሳ እሺ የት የት ሀገር በሀገር ውስጥ የት የት በውጭ ሀገር የት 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 ይሰማል በስመ አብ
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? በመላው ዓለም ያላችሁ የዚህ የፍኖተ ሕይወት ዘገብረ መስቀል የፍኖተ ሕይወት ዘገብረ መስቀል የሚለው ዩቲዩብ ተከታታዮች ገብረ መስቀል የሚል ቅጽል አለው። ፍኖተ ሕይወት ዘገብረ መስቀል የሚል ቅጽል አለውና መለያ እንዲሆናችሁ ነው። መለያ እንዲሆናችሁ የዚህ ፍኖተ ሕይወት ዘገብረ መስቀል ሚዲያ ወይም ዩቲዩብ ተከታታዮች እንደምን አላችሁ? እንዴት ናችሁ? ዛሬ እንግዲህ በዚህ በፍኖተ ሕይወት ብቅ ብያለሁ። እናንተም በየሀገሩ አሜሪካ አለ፣ ለንደን አለ፣ ኩዌት አለ፣ ዱባይ አለ፣ ለንደን አለ፣ ብዙ እንግዲህ በመላው ዓለም እግዚአብሔር የተመሰገነ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። በያላችሁበት እግዚአብሔር ይባርካችሁ። በያላችሁበት እግዚአብሔር ይቀድሳችሁ። እግዚአብሔር ይጠብቃችሁ። ከክፉ ነገር እግዚአብሔር ይሰውራችሁ። እንግዲህ ቃሉ በስሜ ሁለት ወይም ሶስት ነው የሚለው። አሁን ብዙ ሰዎች ገብታችኋል። እግዚአብሔር የተመሰገነ ይሁን። ፈጥናችሁ ስለገባችሁ አመሰግናለሁ። ስለዚህ ቃሉ ሕያው ነው። ቃሉ መድኃኒት ነው። ቃሉ ብርሃን ነው። ቃሉ ጎባጣውን ቀና ያደርጋል፣ እውሩን ያበራል። ቃሉ ማዕበሉን ጸጥ ያደርጋል። በጭንቀት ውስጥ፣ በችግር ውስጥ፣ በፈተና ውስጥ፣ በጭንቀት ውስጥ ያላችሁትን ሁሉ እግዚአብሔር ይፈውሳችኋል። ቃሉን ስትሰሙ መድኃኒት ይሆናችኋል። ስለዚህ ቃሉን ለመስማት ደግሞ መሰባሰብ፣ በያለንበት መቀመጥ፣ አዎ ሰብሰብ ብለን አዎ እያየን እየሰማን ለእግዚአብሔር ቃል መገዛት መፍጠን አስፈላጊ ስለሆነ ነው። እንግዲህ ፍኖተ ሕይወት ዘገብረ መስቀል በሚለው ዩቲዩብ ላይ ነን አሁን ዛሬ ያለ ነው። እንግዲህ በዛሬው በፍኖተ ሕይወት በፍኖተ አብርሃም ነበረ፣ ነገር ግን ትላንትና ስላልመጣን ዛሬ በፍኖተ ሕይወት ነው የመጣ ነው። እግዚአብሔር የፈቀደላችሁ ሁላችሁ ትሰሙናላችሁ ማለት ነው። ሰምታችሁ ደግሞ በተግባር እንድታደርጉት እግዚአብሔር ይርዳችሁ። ወደ ተግባር እንድትቀይሩት እግዚአብሔር ይርዳችሁ። ጤና ይስጣችሁ። እንደ እግዚአብሔር ፈቃድና ቸርነት የታሰራችሁ እግዚአብሔር ያስፈታችሁ፣ የታመማችሁ እግዚአብሔር ይማራችሁ። በጭንቅ በፈተና በፈከራ በጦርነት ውስጥ በችግር ውስጥ በቁስል ውስጥ በህመም ውስጥ በጭንቀት ውስጥ በሁሉ በውጭ ሀገር በሀገር ውስጥ በተለያየ አገር ያላችሁ ሁሉ እግዚአብሔር አምላካችን ይፈውሳችሁ፣ ይድረስላችሁ፣ ይስማችሁ። የሞቱትን ነፍስ ይማርልን፣ ያዘኑትን ያጽናናልን፣ ለመላው ዓለም ሰላም ይስጥልን። ለኢትዮጵያ ለሀገራችን እግዚአብሔር ሰላሙን፣ ፍቅሩን፣ አንድነቱን ያድለን። እርስ በርስ ከመጋደል፣ እርስ በርስ ከመለያየት፣ እርስ በርስ ደም ከመፋሰስ፣ የወንድማማች ጦርነት ከማድረግ እግዚአብሔር ይሰውረን፣ ያድነን። ይሄ የእግዚአብሔር ጥል ነው። የወንድማማች ጦርነት፣ የወንድማማች ጥል፣ የወንድማማች መለያየት የእግዚአብሔር ጥል ነው እና ከእግዚአብሔር ጋር እንታረቅ፣ እንመለስ። አይጠቅምም። የወንድማማች የአቤልና የቃየል ጦርነት የወንድማማች በአንድ ሀገር በአንድ ቤተሰብ በአንድ ሀገር በአንድ ዜጋ በዚህ በርስ በርስ ጦርነት የምናደርገውን ደም መፋሰስ እግዚአብሔር ያቁምልን። ሁላችሁ ጸልዩ፣ ሁላችሁ ጸልዩ። አይጠቅመንም። አገራችንን ማሳደግ፣ አገራችንን መለወጥ፣ አገራችንን ማልማት፣ አዎ ለሀገራችን በአንድነት መቆም ነው እንጂ የእርስ በርሳችን መለያየትና መጋደል ደም መፋሰስ
አይጠቅመንምና እባካችሁ ተመለሱ፣ እባካችሁ ልቦና ግዙ፣ እባካችሁ እግዚአብሔር ይታረቀን ይታረቃችሁ። አዎ ታስተዋላችሁ፣ ተሰማችሁ። ይሄ የጠላት አይደለም፣ ይሄ ወንድማማች ነውና ስለዚህ እንመለስ። ተመለሱ ነው የእግዚአብሔር ቃል፣ የእግዚአብሔር ቃል ይሄ ነው። ስለዚህ እግዚአብሔር አምላካችን ሁላችን በያለንበት አዎ ወሬ ማዳበር ሳይሆን ወሬ ማዳራት ሳይሆን ወሬ ማዳረስ ሳይሆን በወሬ ባሉባልታ ሳይሆን ወደ ልባችሁ ወደ አእምሯችሁ ተመልሳችሁ በጸሎት አዎ በጸሎት አዎ በጸሎት በምህላ በሐዘን እግዚአብሔርን እንጠይቀው። ከማጣላት ወደ ማስታረቅ፣ ከማጣላት ወደ ማስታረቅ፣ ደም ከማፍሰስ ወደ ማቆም እንድንመጣ ደግሞ እግዚአብሔር ይርዳል። አዎ ይሄ ግፍ ነው፣ ይሄ ኃጢአት ነው፣ ይሄ ወንጀል ነው። በእውነት በአንድ ሀገር፣ በአንድ ዜጋ፣ በአንድ ህብረተሰብ፣ በአንድ ቤተሰብ ያልተዋለደ ያልተጋባ በሀገሩ ኢትዮጵያ ነው ሁሉም። ስለዚህ ለምን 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 የሚለውን ሁላችን መጠየቅ አለብን። ይሄ ተው በርታ፣ ያዝ፣ አይዞህ የምትሉትን ብታቆሙ የተሻለ ነው። አዎ ጥፋተኞች አቁሙ፣ ጥፋተኞች አቁሙ፣ ወደ ራሳችሁ ተመለሱ። እግዚአብሔርን አይወድም። አዎ ከጥንት ጀምሮ 40 ዓመት ሙሉ ደም ማፍሰስ፣ 40 ዓመት ሙሉ ደም መፍሰስ፣ የወንድማማች ጦርነት 40 ዓመት ሙሉ እስከ መቼ ድረስ? እስከ መቼ ወገኔ? እስከ መቼ ድረስ? ኧረ ይበቃል፣ ይበቃል። መመለሱ ነው የሚሻለውና ወደ አእምሯችን ወደ ራሳችን እንመለስ። አገራችንን እንጠብቅ፣ አገራችንን እናሳድግ። አዎ ይሄ ጣልቃ እየገቡ አሻንጉሊት የሚፈልጉትንም እግዚአብሔር የያዝልን። አዎ አሻንጉሊት እየፈለጉ በየአገሩ ጣልቃ እየገቡ ህዝብን የሚያጫርሱ የሚያጋድሉትንም እግዚአብሔር የያዝልን። አገራችሁ ይብቃችሁ። እዛው ቁሙ፣ እዛው ባላችሁበት ቁሙ። ያው እናንተ ደግሞ ጥገኛ ሆናችሁ ያው በያላችሁበት ጥገኛ ሆነ ወንድም ከወንድም ሰው ከሰው የምታናክሱ ወሬያችሁን አቁሙ፣ ወሬያችሁን አቁሙ። ወገኑ ለማን ይበጃል? እንትናን እንትና ገደለው፣ እንትናን እንትና ገደለው፣ እንትናን እንትና ገደለው እያላችሁ ወሬ የወሬ ቋት የሆናችሁ ሁሉ እባካችሁ አቁሙ፣ ወሬያችሁን አቁሙ። ነገ ትጸጸታላችሁ፣ ነገ ይቆጫችኋል። ከሆነላችሁ ማስታረቅ፣ ከሆነላችሁ መምከር፣ ከሆነላችሁ የቻላችሁትን ማድረግ። ከዛ በተረፈ ግን አዎ ከዛ በተረፈ ግን ምንም አቅም ከሌለን ደግሞ መጸለይ፣ ወደ እግዚአብሔር መጸለይ። እግዚአብሔር ያያናል፣ እግዚአብሔር ይሰማናል፣ አንድ ቀን ይቀበለናል። አዎ እየጸለይን ነው፣ እግዚአብሔር ይሰማናል። አዎ ስለዚህ ይሄ ከላይ ታች ከታች ላይ እንደዚህ እያል በእውነት እንደው ለጠላት መንገድ የምንከፍት ሁሉ ብንመለስ የተሻለ ይመስለኛልና፣ ለማንኛውም ግን ኢትዮጵያን ዳሯን እሳት ማሏን ገነት አድርጎ ይጠብቅልን፣ ክብሯን ይጠብቅልን። ተከብራ ኖራለች። አሁንም እግዚአብሔር ያክብርልን፣ ይጠብቅልን። ለመላው ዓለም ሰላም ጤና ይስጥልን። ለጉልበተኞች፣ ለክፉዎች ታገሱ ተመለሱ ይበልልን። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም በችግር በጭንቅ ውስጥ ያላችሁ ሁሉ ወደ እግዚአብሔር እጃችሁን አንሱ፣ ወደ እግዚአብሔር ጩሁ። እግዚአብሔር መፍትሄ ያመጣል፣ እግዚአብሔር መፍትሄ ያመጣል። ከእግዚአብሔር መፍትሄ ይገኛል። ከእግዚአብሔር የማይገኝ ነገር የለም። እግዚአብሔር የሚያሸንፈው ነገር የለም። በአንድ ቀን ማዕበሉን፣ ጦርነቱን፣ ረሃቡን፣ ችግሩን፣ ስደቱን ይህን ሁሉ ጸጥ ማድረግ ይችላል እግዚአብሔር። ስለዚህ ወደሚችለው እግዚአብሔር እጃችሁን ዘርጉ፣ ወደሚችለው እግዚአብሔር ጩሁ፣ ወደሚችለው እግዚአብሔር ንስሐ እየገባን የተጣላን እየታረቅን እየተመለስን ለሀገራችን እናስብ፣ እንመለስ፣ እንጸጸት። እግዚአብሔር ይርዳን። ዛሬ የምንማማርበት የትምህርታችን ርዕስ እግዚአብሔር ለመብላት
አዎ እግዚአብሔር ለመብላት መልካም የሆነውን ዛፍ ሁሉ አበቀለ ይላል። ርዕሱ ላይ እንዳስቀመጥኩላችሁ እግዚአብሔር ለመብላት መልካም የሆነውን ዛፍ ሁሉ አበቀለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። አዎ እግዚአብሔር ተከለ፣ እግዚአብሔር ፍሬ እንዲያደርግ አደረገ። አዎ እግዚአብሔር አሁን በዚህ ክረምት እንግዲህ ብዙ እጽዋቶች እየተተከሉ ነው። የሚበሉም የማይበሉም፣ የሚያምሩም የማያምሩም፣ በአጠቃላይ ብዙ እጽዋቶች በመላው ዓለም እየተተከሉ ነው። ይህንን መትከል የጀመረ እግዚአብሔር ነው። እጽዋቱን የተከለው እግዚአብሔር ነው። ሰውን የተከለው እግዚአብሔር ነው። በኤደን ገነት ያስቀመጠው እግዚአብሔር ነው። መልካም የሆነውን ነገር ሁሉ የፈጠረ እግዚአብሔር ነው። ያበቀለም እግዚአብሔር ነው። ስለዚህ ጉዳይ በአራት ክፍል ከፍዬ እንነጋገራለን። ሌላው እንግዲህ ዛሬ የመጨረሻው ይህ ያትርሱን በክርስትና ስማችሁ ለሽምብራ፣ ለጧፍ፣ ለዕጣን፣ ለሻማ ከክርስትና ስማችሁ ጋር የምትልኩት አንድ ሳምንት ብቻ ነው የቀራችሁ። ከዛ በኋላ አበቃ ማለት ነው። የዛሬ ሳምንት ያበቃል። እስከ ዛሬ ሳምንት ግን የመጣውን ከስር ከስር እንሰጣለን። አሁን ብዙ ሰጥተናል። አሁንም ጥቂት ይቀራሉ። ለዚህ ገዳማት ከክርስትና ስማችሁ ጋር የምትልኩት እንዲኖር ያትርሱኝ ነው። ፍልሰታ ትልቅ ጸሎት ነው። በፍልሰታ ሁሉም መውደቅ አለበት። ሁሉም ሱባኤ መያዝ አለበት። ስለዚህ ሱባኤ መያዣው ደግሞ ሽምብራ ያስፈልጋል፣ ጧፍ ያስፈልጋል፣ ዕጣን ያስፈልጋል፣ ሻማ ያስፈልጋል። እነዚህ ዋናዎቹ ናቸው። ከዚህ ውጭ ባቄላ አለ፣ ሳሙና አለ፣ ጨው አለ፣ በሱ አለ፣ ስኳር አለ። እንደየአቅሙ ነው እና በአጠቃላይ ብዙ ገንዘብ የላካችሁ አትርሱን ያላችሁ እግዚአብሔር ይባርካችሁ። እስካሁን የሰጣችሁኝ ደርሷል። በማተሪያልም በቤት ያመጣችኋሉ። በገዳሙ ሽምብራውን ገዝታችሁ፣ ባቄላውን ገዝታችሁ፣ ስንዴውን መገበሪያውን ገዝታችሁ፣ ጧፉን፣ ዕጣኑን፣ ሻማውን ያመጣችኋላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በዕድሜ በጸጋ እግዚአብሔር ይጠብቃችሁ። እጃችሁን ዘርግታችሁ ይደርስልናል ብላችሁ አምናችሁ ስላመጣችሁ እግዚአብሔር ይስጥልን። በባንክ ደግሞ ብዙ ገንዘብ ልካችኋል። እኛም ለብዙ ገዳማት ለዋልድባ አብረንታንት፣ ለዋልድባ ዳልሻ ኪዳነ ምሕረት፣ ለዋልድባ ሰቋር ኪዳነ ምሕረት፣ ለማህበረ ስላሴ፣ ለሌሎች በርካታ ገዳማት በየባንካቸው ሽምብራ መግዣውን፣ ጧፍ ሻማውን መግዣውን እየላክን ያለ ነው። እንደየችሎታችን እንደየአቅማችን እየላክን ያለ ነው። አሁን ደግሞ በዚህ ሳምንት ውስጥ እንግዲህ ገቢ የምታደርጉትን እንልካለን። ልክ እንደተለመደው አሁን እንደምታደርጉት ሁሉ ባንክ ካስገባችሁ በኋላ ስሊፑን በቴሌግራም በዋትስአፕ በቫይበር ላኩልኝ። ጥሩ ነው። አሁን የያዛችሁት ጥሩ ነው። እስካሁን የላኩት ሰዎች የተላከበትን በቫይበር በቴሌግራም በዋትስአፕ እየላካችሁ ነው። እኔም መልስ እየሰጠሁ ነው። መልስ ያልሰጠኋችሁ ካላችሁ አልደረሰኝም ማለት ነው። ስለዚህ መልስ እየሰጠሁ ነው። በላካችሁት ልክ ባንክ ገቢ ሲሆን እልካለሁ ማለት ነው። የባንክ ቁጥሩ 1025 85 76 989 ንግድ ባንክ 1025 85 76 989 ንግድ ባንክ ነው። አቢሲኒያ ባንክ 42 42 02 63 አቢሲኒያ ባንክ 42 42 02 63 ነው። በዚህ አስገብታችሁ ሲሊቡን እንደተለመደው ክርስትና ስማችሁን ጽፋችሁ ከክርስትና ስማችሁ ጋር ስሊቡን
ልክ ጥሩ ይዛችኋል። ከክርስትና ስማችሁ ጋር ስሊፑን ጽፋችሁ በቴሌግራም፣ በዋትስአፕ፣ በቫይበር መላክ ትችላላችሁ። የስልክ ቁጥሩን ሴም ማድረግ ያስፈልጋል። የስልክ ቁጥሩ መጀመሪያ ሴም ማድረግ ያስፈልጋል። ስልክ ቁጥሩ 0909 60 41 52 0909 60 41 52 09 20 74 46 22 09 20 74 46 22 በተወካያችን በኩል በወይዘሮ ኢየሩሳሌም በኩል በወይዘሮ ኢየሩሳሌም በኩል አሜሪካ በእሷ በኩል ደግሞ የምትልኩ ስልክ ቁጥሯ ዜሮ ማን ነው 206 234 4855 206 234 4855 ነው። በእሷ በኩልም ዛሬ አስገብታችሁ ሰኞ ከላካችሁ ማክሰኞ እኔ ጋር ታደርሳለች። ማክሰኞ ያስገባውን ሮብ በማግስቱ ታደርሳለች። እስካሁን ድረስ የላካችሁትም ሁሉ በሰላም በፍቅር በአንድነት በማግስቱ በጥሩ ዋጋ እኔ ጋር አድርሳ ባንክ ታስገባለች ማለት ነው። በእሷም በኩል እንደዛ። ስለዚህ ይሄ አንድ ሳምንት ዛሬ የመጨረሻው ንግግሬ ነው። አንድ ሳምንት ያትርሱኝ የፍልሰታ የሱባኤ ሽምብራ፣ ጧፍ፣ ዕጣን፣ ሻማ ሙሉ ነገር ልካችሁ ክርስትና ስማችሁን ልካችሁ እንዲጸለይላችሁ ነው። ለራሳችሁ እንዲጸለይላችሁ፣ ለኃጢአት ስርየት፣ ለሀገር ደህንነት፣ ለወገን ለሀገር እንዲሆን ነው። አትርሱ ነው። በዛው ደግሞ በአንድ በኩል ደግሞ በገዳም የወደቁ አባቶችን መርዳት ነው። በጾም እንዳይራቡ፣ በጾም እንዳይወጡ፣ ሱባኤው እንዳያቋርጡ እነዚያ አባቶች ባህታውያን መነኮሳት በገዳም ያሉ አባቶች ሌሊት በሰዓታት ጠዋት በኪዳን ቀን በቅዳሴ ማታ በሰርክ ጸሎት ተጠምደው እንዲያሳልፉ ነው። ስለዚህ በአንድ መልኩ ደግሞ እነዛን አባቶች መርዳት እነዛን አባቶች አበው አባቶቻችንን መርዳት ነው። በአንድ በኩል ደግሞ እንዲጸለይልን ነው። በሌላ በኩል ደግሞ እንረዳቸዋለን ማለት ነው፣ እናግዛቸዋለን ማለት ነው። ስለዚህ ይህንን አድርጉ ብዬ ነው። ወደ እግዚአብሔር ስራ እንሄዳለን። ቅድም እንደነገርኳችሁ ርዕሳችን እግዚአብሔር ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። አዎ ከምድር አበቀለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ የምናየው ኃይለ ቃል እነዚህን በአራት ከፍዬ አስረዳችኋለሁ ማለት ነው። እጽዋቶቹን ማለት ነው። እጽዋቶቹን በትንሹ ነው የማስረዳችሁ፣ በሰፊው አይደለም፣ ጊዜው ስለማይበቃ። ስለዚህ በትንሹ እግዚአብሔር አራት አይነት እጽዋቶችን አብቅሏል። በዚች ምድር ላይ አራት አይነት እጽዋቶችን አብቅሏል። እነዚህ አራት እጽዋቶች ምን ምን ናቸው? አዎ ምናልባት በደጃችሁ በጓሯችሁ ልትተክሉ ትችላላችሁ። የሚበላልም አይበላልም። ነገር ግን ምን ምን ናቸው? ልናጸድቃቸው፣ ልናሳድጋቸው፣ ልንኮተኩታቸው፣ ልንጠብቃቸው እግዚአብሔር የጀመረው አትክልት፣ እግዚአብሔር የተከለው አትክልት ያ እንዴት ነው መንከባከብ የሚገባን የሚለውን ከጥቅስ ጋር ከማስረጃ ጋር እሰጣችኋለሁ። እነዚህ አራት ናቸው። አንደኛ የምግብ ዛፎች፣ የሚበሉ ዛፎች። እነዚህ ኦሪት ዘፍጥረት ምዕራፍ 21 ቁጥር 33 ኦሪት ዘጸአት ኦሪት ዘፍጥረት ምዕራፍ 21 ቁጥር 33 ላይ የምታነቡት ኃይለ ቃል ነው። አብርሃም ይላል አብርሃም በበርሳቤህ የቴምር ዛፍ ተከለ፣ በዚያም የእግዚአብሔር ስም ተጠራበት ይላል።
አያችሁ፣ ዛሬ ቴምር ውድ ዋጋ ነው። ለሰዎች ህይወት ነው። ለሰዎች አዎ፣ ድርቀት እንዳይመጣ የድርቀት በሽታ እንዳይዘን ለሰውነት ማለስለሻ፣ ለጤና፣ ለብዙ ነገር እሱን ከዶክተሮቹ ጠይቁና ተረዱ። ነገር ግን ለብዙ ነገር ጥቅም ነው። ማን ተከለው? መጀመሪያ ይህንን ዛፍ ማን ተከለው ስንል አብርሃም በቤርሳቤህ በአረብ ሀገር በቤርሳቤህ አብርሃም ቴምር ተከለ። በዚያም የእግዚአብሔር ስም ተጠራ ይላል። ሌላው ደግሞ በሐዲስ ኪዳን ነው። በሐዲስ ኪዳን ደግሞ የማርቆስ ወንጌል ምዕራፍ 12 ቁጥር 1 የማርቆስ ወንጌል ምዕራፍ 12 ቁጥር 1 ላይ ያው ወይንን ተከለ ይላል። አያችሁ፣ ወይንን ተከለ። ወይን እንግዲህ እንደምታውቁት ወይን ለስጋው ለደሙ የተመረጠ ዛፍ ነው። በዮሐንስ ወንጌል ምዕራፍ 15 ላይ የወይን ግንድ እኔ ነኝ ይላል ጌታ ኢየሱስ ክርስቶስ። ደሙ የተመረጠው ከወይን ነው። ስጋው የተመረጠው ከስንዴ ነው። እና ወይንን ተከለ፣ ቅጥርም ቀጠረ፣ ጠባቂም ተንከባካቢም አደረገለት ብሎ በዮሐንስ በማርቆስ ወንጌል ምዕራፍ 12 ቁጥር 1 ላይ ጌታ ኢየሱስ ክርስቶስ ስለ ወይን ተክል ይነግረናል ማለት ነው። እንግዲህ ብርቱካኑ አለ፣ ትርንጎው አለ፣ ሎሚው አለ፣ ሙዙ አለ። እንግዲህ ምን ልንገራችሁ፣ ከሚበሉ ምግቦች፣ ጣፋጭ ከሆኑ ምግቦች፣ ጨው ከማያስፈልጋቸው ምግቦች፣ በጨው የተቀመሙ ምግቦች እግዚአብሔር አበቀለ። እንግዲህ አትክልት በጣም ብዙ አይነት አትክልት የሚበላ አትክልት አለ። በእርግጥ አሁን እንዲያው ትኩረታችን ወደሚበሉት አትክልቶች ላይ ወደምንመገባቸው አትክልቶች ላይ ነገ ለሚወለደው ሕዝብ ለሚያድገው ሕዝብ ምግብ ሊሆኑ የሚችሉ እድሜ ጠገብ የሆኑ እነዚህ ላይ ትኩረት ብናደርግ ዛሬ ተክለን ነገ የሚጠፋ ነገር ዛሬ ተክለነው ለነገ የሚቋረጥ ነገር ባናደርግ ጥሩ ነው። ምክንያቱም አሁን ይህ ቴምር እንግዲህ ቴምር አብርሃም እንግዲህ ዘመን ተሻጋሪ ያደረገው አያችሁ፣ ዘመን ተሻጋሪ ያደረገው እሱ ነው የተከለው፣ የእግዚአብሔርም ስም የተጠራበት ወይኑ እንዲሁ። ልብ በሉ፣ ሌሎች በርካታ የምግብ እግዚአብሔር አዎ እግዚአብሔር ለመብል መልካም የሆኑ ለመብል መልካም የሆኑ እስቲ ሸንኮራውን ተመልከቱ። ስኳሩ እኮ ሸንኮራ ነው። ሸንኮራው ስኳር ነው፣ መድኃኒት ነው። ስኳር ድንቹን እስቲ ተመልከቱ፣ ድንቹን ተመልከቱ፣ ሽንኩርቱን ስንት ልንገራችሁ። እሺ፣ ወይኑ፣ ትርንጎው፣ ብርቱካኑ፣ ዘንባባው፣ ኧረ ስንቱ እንግዲህ ሙዙ። አሁን እንግዲህ የዛፍ ላይ ገንፎ ተብሏል። እግዚአብሔር ገንፎ ሰርቶ ዛፍ ላይ ያስቀመጠው ምንም ሳይቀመም የሚበላ ነገር እና 18 ቫይታሚን አለው ይላል ሙዙ ብቻው አንዷል። እና እንግዲህ ተመልከቱ እስቲ አሁን እንግዲህ እግዚአብሔር የሚያደርገውን ነገር መልካም የሆነውን ለሰው ልጅ የሰጠውን መልካም ነገር እዩ፣ አስተውሉ፣ ተመልከቱ። አንደኛው ይሄ ነው። ለሰው የተሰጠው መልካም ምግብ፣ መልካም ምግብ የሚሆን ዛፍ እግዚአብሔር አብቅሏል፣ ተክሏል ማለት ነው። ሁለተኛው ለመድኃኒት የሚሆን ነው። ለመድኃኒት ሰው በስጋው በነፍሱ መድኃኒት ሊሆን የሚችል እጽዋት ወይም ዛፍ ወይንም
እንግዲህ ጠቃሚ የሆነ በክኒን መልክ ተደርጎም በዱቄት መልክ ተደርጎም እንዲሁም ዛፉን እየተቆረጠ ብቻ ባለሙያ አለው ሁሉም። ስለዚህ ሁለተኛው ለመድኃኒት የሚሆን ዛፍ አበቀል። ሁለተኛ መጽሐፈ ነገሥት ምዕራፍ 20 ቁጥር 7። ሁለተኛ መጽሐፈ ነገሥት ምዕራፍ 20 ቁጥር 7። እኔ የምሰጣችሁ አንዳንድ ምዕራፍ ነው፣ ግን ስለ መድኃኒት ብዙ ጥቅስ አለ፣ ስለ መብል ብዙ ጥቅስ አለ። አሁን እኔ እጽዋት ጥቅም አለው ጥቅም የለውም፣ መንከባከብ መትከል ጥቅም አለ የለውም። አሁን አገራችን በእጽዋት በመልካም አሻራ ላይ አገራችን ሙሉን በእጽዋት እንድትለብስ እንዲተከል እየተደረገ ነው ያለው። መልካም ነገር ነው ይሄ፣ ከእግዚአብሔር እንጂ ከሰው የሆነ አይደለም ለማለት ነው። ሁሉም በደጁ፣ ሁሉም በጓሮ፣ ሁሉም በመንገዱ፣ ሁሉ በተራራ የሚተክለው ተክል ከእግዚአብሔር የተጀመረ ከእግዚአብሔር የመጣ ከእግዚአብሔር የወረደ ስለሆነ ይህን ማንኛውም ሀገር የሚጠላው አይደለም፣ ማንኛውም ሀገር የሚስማማበት አሻራ። ይህን እንድታደርጉት ነው የምነግራችሁ። ስለ መድኃኒት ነው መጽሐፈ ነገሥት ሁለተኛ መጽሐፈ ነገሥት ምዕራፍ 20 ቁጥር 7 ላይ ለመድኃኒት የምንጠቀምባቸው አትክልቶች እጽዋቶች አሉ። ከዚህም አንዱ እንግዲህ የወይን ጥፍጥፍ ነው ይላል። የወይን ጥፍጥፉን በቁስሉ ላይ ያሰረለት ያም ሰው ዳነ ይላል። እንግዲህ ሌሎች እጽዋቶቹ ለመድኃኒት የሚሆኑት ዓይን የሚያድናለ፣ ጆሮ የሚያድናለ፣ ጥርስ የሚያክማለ፣ እነኚህ ሁሉ አሁን በያ አይነቱ ለአንጀት ለምን ለጨጓራ ለምን የምንላቸው የሚገኙት መድኃኒቶች ከእጽዋት ነው። ከእጽዋት ተለቅመው ነው የሚገኙት። ብዙ እጽዋቶች አሉ። ለምሳሌ እንደው በቀላሉ ዳማከሲ፣ ዳማከሲ አሽታችሁ የምች መድኃኒት ያድናል። እሺ፣ በቀላሉ በቀላሉ እና የባህር ዛፉ ቅጠል የተፈጨው ይሄ ጉንፋኑን በአንድ ጊዜ ያጠፋል። የባህር ዛፉ ቅጠል እስቲ ተመልከቱ እንግዲህ። እና እነዚህ እንዶዱ፣ ደድሆው፣ ክትክታው፣ ዳማከሴው፣ ባህር ዛፉ፣ ጽዱ፣ ሌሎች እኔ የማላውቃቸው በጣም ብዙ አይነት ዛፎች አሉ። እነኚህ ሁሉ ለእጽዋት ከእጽዋት ተለቅመው የምንጠቀምባቸው በጣም ብዙ ናቸው። በእጃችን እንዲህ ቆረጥ ቆርጠን አሽተን የምንጠቀምባቸው ብዙ ናቸው። ስለዚህ መድኃኒት ሰውን እግዚአብሔር ፈጥሯል። ፈጥሮ ደግሞ አልተወውም። መላእክትን ጠባቂ አደረገለት። መድኃኒት ደግሞ ከእጽዋት በእግዚአብሔር ስም እና ኖህ ህዝቡን የሚፈውስበት 300 እጽዋት ሰጠው ይላል። 300 እጽዋት እነኚህን 300 እጽዋት ተጠቀመ አለው። ጌታዬ ይህን ሁሉ እጽዋት ከየት አገኛለሁ ሲለው ከሁለት ነገር ታገኘዋለህ አለው። ከምንና ከምን ቢለው ከማርና ከቅቤ ታገኘዋለህ። አሁን ንቧ ሁሉንም እጽዋት ትቀምሳለች እና ያንን ቀምሳ አምጥታ ማር ትሰራለች። አሁን ማር የሁሉንም እጽዋት መድኃኒት ይገኝበታል ማለት ነው። ላሟ ደግሞ ሳሩንም ቅጠሉንም ትበላለች። በዛ ውስጥ ተዋህዶ በወተት ስለሚወጣ ወተቱ ሲናጥ ቅቤ ይወጣዋል። ቅቤው ደግሞ መድኃኒት ይሆናል ማለት ነው። ስንቀባው ስንበላው ሁሉ ነገር መድኃኒት ይሆናል ማለት እና እንግዲህ ከሁለቱ ከቅቤና ከማር ታገኘዋለህ ተባለ። ኤርምያስ በዕፀ በለስ ሰዎችን ያድን ነበር ይላል። እንግዲህ ብዙ ጥቅሶች እንዳልሰጣቸው
ይበዛል፣ ብዙ ነው። መጽሐፍ ቅዱስን ግን አንብቡት፣ ችግር የለውም፣ ብዙ ነገር አለው፣ ይጠቅማችኋል። እና ለሰው መድኃኒት የሚሆን እጽ አበቀለ፣ ለሰው መድኃኒት የሚሆን መልካም ነገርን አበቀለ ነው። ከምድር ነው ያበቀለልን፣ ከኛው ነው ለእኛው የተገኘው ማለት ነው። ሶስተኛው ደግሞ መልካም መዓዛ፣ ለዓይን ደስ የሚሉ ለአፍንጫ የሚሸተቱ የሚጣፍጡ ነገሮች አበቀለ እግዚአብሔር። ይኸው ሶስተኛ ደግሞ ሶስተኛ ጥሩ መዓዛ የሚያስገኙ አዎ ለእግዚአብሔርም መስዋዕት የሚሆኑ ኦሪት ዘጸአት ምዕራፍ 30 ቁጥር 7 ኦሪት ዘጸአት ምዕራፍ 30 ቁጥር 7 ላይ ሶስተኛዎቹ ደግሞ አይበሉም፣ አይጠጡም፣ መድኃኒትም አይሆኑም፣ ግን ለአፍንጫ ደስ የሚል መዓዛ ያላቸው ላይን ደግሞ ደስ የሚሉ ለምሳሌ አበባው ሲፈካ ደስ ይላል። አበባው ስናይ አደይ አበባ ደስ ይላል። በቃ ላይን ደስ ይላል። ሁለተኛ ነገር ደግሞ እጣን ለእግዚአብሔር መስዋዕት ነው። እጣኑ የሚገኘው ከዛፍ ነው። እጣን ስናሸት ደስ ይለናል። ማዕጠንቱ የሚታጠነው ለእግዚአብሔር መስዋዕት የሚቀርበው በእጣን ነው። እንዲህ ይለዋል እግዚአብሔር ማለት ነው፣ ጣፋጭ ሽቶ ያላቸውን እጣን እጠንበት ይላል። ጣፋጭ ሽቶ ያላቸውን እጣን እጠንበት ይላል። ልብ በሉ። አሁን እንግዲህ እኔና እናንተ ይኸውላችሁ በደጃችን እንኳን በጓሯችን የምንተክላቸው ግን ፍሬ የሌላቸው ደስ የሚሉ ሽታቸው ጠጅ ሳር ይባላል። አርቲ ሽቶ ይባላል። አርቲ ሽቶ የምንነፋው ሽቶ ከእጽዋት ነው የሚገኘው። እጣኑ ከእጽዋት ነው የሚገኘው። አሪቲው ሽቶ በደጃችን በጓሯችን፣ ጤና አዳሙ ከጓሩ ነው የሚገኝ እና እነዚህ መዓዛቸው ጥሩ የሆነ ለዓይን ደስ የሚያሰኙ ውብ ያላቸው ጌታ ኢየሱስ ክርስቶስ አዎ ይችን ምድር እንዲህ በአበባ የሚያስጌጣት ከሆነ በነፍሳችሁ ደግሞ ምን ያህል ክብር እንዳላችሁ አስቡ ብሎ ነበር በማቴዎስ ወንጌል ምዕራፍ 12 ላይ። ልብ በሉ። ዛሬ የምታዩት አበባ ግን ረጋፊ ነው፣ ጠፊ ነው ይላል። የእናንተም ሰውነት እንደዚሁ ይረግፋል፣ ይጠፋል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ አሁን ሶስተኛው ክፍል አንደኛው ክፍል የሚበላ ሁለተኛው ክፍል መድኃኒት፣ ሶስተኛው ክፍል መዓዛ የሚሸተት የሚጨስ ለእግዚአብሔር የሚሆን እነኚህ ሶስቱ ለሃይማኖት ተፈላጊ ናቸው፣ ለሕይወት ተፈላጊ ናቸው። እነኚህ ሶስቱ ለእግዚአብሔር መስዋዕትነት ተፈላጊ ናቸው። ስለዚህ ሁላችንም በደጃችን፣ በጓሯችን፣ በሀገራችን በየስፍራው የምንተክላቸው ነገሮች መድኃኒት የሚሆኑ የሚበሉ የሚጨሱ የሚሸተቱ ለእግዚአብሔር መስዋዕት የሚቀርቡ ቢሆኑ የተሻለ የበለጠ ውበት ይኖራቸዋል ማለት ነው። አራተኛውና የመጨረሻው ለምንም የማይጠቅም መርዝ ለምንም የማይጠቅም መርዝ አብቅላለች ምድር ማለት ነው። ለምንም የማይጠቅም ክፍል አራት እንግዲህ ክፍል አራት ላይ የምናየው ኦሪት ትንቢተ ኤርምያስ ምዕራፍ 24 ቁጥር 2 ትንቢተ ኤርምያስ ምዕራፍ 24 ቁጥር 2 ላይ እንዲህ ይላል፣ ክፉ ዛፍ ክፉ በለስ
በቅርንጫፉ ተገኘ ይላል። ክፉ በለስ፣ ክፉ ዛፍ፣ ክፉ ፍሬ አፍርቶ ተገኝቷል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅመኝ አይደለም ይላል። መርዝም በቅሏል። ለምሳሌ ይኸውላችሁ ዕፀ በለስ አትብላ የተባለ ፍሬ አለ። ለምሳሌ አዳምና ሔዋንን ይህንን ዕፀ በለስ ከበላህ ትሞታለህ፣ ራቁትን ትሆናለህ ተብሎ ነበር። ያንን ዕፀ በለስ በልቶ ሞተ፣ ራቁትን ሆነ። በወቅቱ ያ ዕፀ በለስ ምንድን ነው ስንል የዛሬው ቡና ነው። የዛሬው ኩስራ፣ ዕፀ ኩስራ ይባላል። ዕፀ ሰጠጢራ ይባላል። ዕፀ ሰጠጢራ ማለት ዕፀ ኩስራ ማለት ቡና ነው። በዚያን ጊዜ እንዲህ ተብሎ ነበር፣ ክፉና በጎ የሚያሳውቅህን እንዳትበላ ተብሎ። ክፉና በጎ የሚያሳውቅህ ክፉና በጎ የሚያሳውቀው ደግሞ ቡና ነው። ዛሩ መንፈሱ ሁሉ የሚወርድበት የሚለመንበት የሚጨስለት ከቤተ ክርስቲያን መታችሁ የምትታጠኑት የምትጠጡት ቡና ነው። ይሄ ለእግዚአብሔር መስዋዕት አይሆንም። አንድ አትብላ ከተባለው ዕፀ በለስ አንዱ ቡና ነው። ሁለተኛው አትብላ ከተባለው ዕፀ በለስ ትንባሆ ነው፣ ሲጃራ፣ ሽሻ፣ አሽሽ ያጠፋሃል። አትብላ ከተባለው ደግሞ ሌላው ጫት ነው። ጫት ለፍየል እንጂ ለሰው አይሆንም። ጫት አትብላ፣ በእስልምናም ክልክል ነው፣ በክርስትናም ክልክል ነው። ጫት መብላት በእስልምናም ሃይማኖት በክርስትናም ሃይማኖት ክልክል ነው። በሁሉም ሃይማኖት ክልክል ነው። ጫቱን ይቅማል፣ ትንባሆውን ስጃራውን ያጨሳል፣ ቡና ይጠጣል፣ መርዝ አብቅሏል ማለት ነው። ሱሰኛ ያደርጋል፣ ሱሰኛ ያደርጋል። ከአጋንንት ጋር ማህበረተኞች እንድትሆኑ አልወድም። የአጋንንትን ጽዋና የክርስቶስን ጽዋ አንድ አድርጋችሁ ልትጠጡ አትችሉም። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ጀምራችሁ አንብቡ። ሲጃራው በቤተ ክርስቲያን አልተፈቀደም፣ በሃይማኖት አልተፈቀደም። ቡናው በሃይማኖት አልተፈቀደም። አለቃ አያሌው በተረጎሙት አንድምታ ወንጌል መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 1 ቁጥር 15 ዘያሰክር አረቄ ወዘኢያሰክር ቡን፣ የሚያሰክር አረቄ የማያሰክር ቡን አይጠጣም ብለው ተርጉመዋል፣ ተተርጉሟል። ዕፀ ፋርስ። አዎ። ስለዚህ በመጽሐፈ ጥበብ ምዕራፍ 15 ላይ አዎ ሰው ማምለክ የተጀመረበት በቡና ነው። ለልጄ ለቡኑ ሰገድኩ ብሎ በቡና ነው መስገድ የተጀመረ። ለሰውም ሰው ማምለክ፣ ለዛራ አንጋሾች፣ ጠንቋው፣ መተተኛው፣ አስማተኛው፣ አጋንንት ጎታችሁ የሚጠቀምበት ቡና ነው። አጋንንት ለመጎተት፣ ለመስለብ፣ ለመጠንቆል፣ መተት መድኃኒት ለማድረግ ምሱ ለሰይጣኑ ቡና ነው። እባብ የሚወደው ዛፍ አለ። ዘንዶ የሚወደው ዛፍ አለ። ክፉ ለክፉ ነው። ክፉ ዛፍ አለ ጌታ ኢየሱስ ክርስቶስ። ክፉ ዛፍ ክፉ ዛፍ ክፉ ፍሬ ያፈራል፣ መልካም ዛፍ መልካም ፍሬ ያፈራል። ከመልካሞቹ ዛፍ ስጋ ወደሙ ተገኝቷል።
ከወይኑ ደሙ ከስንዴው ስጋው ተገኝቷል። ከመልካሞቹ እንግዲህ ስንዴ እየደረደሩ ቡና እያፈሉ የሚለመነው ዛር በዚህ ይታወቃል፣ ሰይጣን መቅረቡ ማለት ነው። እና ወገኖች ክፉ ዛፍ ሱሰኛ ነው። ክፉ ዛፍ የሚገል ነው። ክፉ ዛፍም በቅሏል፣ እሬት አበቀለ ይላል ኦሪት ዘኍልቍ ላይ። እሬት አበቀለ፣ የማይበላ እሬት ይላል። የማይበላ እሬት፣ የማይበላ ዕፀ በለስ አበቀለ ይላል። እስቲ ተመልከቱ። መርዝ የሚሆኑ መርዝነት ያላቸው እሾክ አመኪላዎች አሉ። መርዝነት ያላቸው እሾክንም ያበቀለው እግዚአብሔር። እሾክ ለምንም አይጠቅምም፣ ይጎዳል። ስለዚህ እሾክ አበቀለ፣ እሬት አበቀለ፣ መጥፎ ነገሮችን አበቀለ። ምድር የተረገመች ትሆን እሾክና አመኪላ ታብቅላለች ለአዳም እና አራተኛው ዛፍ አይጠቅመንም። አራተኛው ዛፍ የሰይጣን ነው። አራተኛው ዛፍ የዲያብሎስ ነው። አራተኛው ዛፍ የሚያጠፋ ነው። ለምሳሌ በዚህ በአራተኛው ዛፍ እጽ መስተፋቅር ይደገማል። መስተፋቅር የተደገመችላት የተደገመባት ሴት ባሏን ጥላ ትሄዳለች። መስተፋቅር የተደገመባቸው በዛ ዕፅ የተነኩ ብዙ ናቸው። በመስተፋቅር ብዙ ሰዎች ይወድቃሉ። ለምሳሌ በዛ ዕፅ፣ በአራተኛው ዕፅ ባልኳቸው በክፉ ዕፅ ይደግሙና ሰውየውን ወይም ሴትየዋን ነካ ያደርጓታል። የአንገቷን ወርቅ፣ የእጇን ቦርሳ፣ እኪሱ ያለውን ሁሉን ነገር እስኪወስድበት ድረስ አይነቃ። በዛ ዕፅ አፍዞ ያለውን በሙሉ ይዞት ይሄዳል። ዕፅ ነው ማፍዘዣው። ክፉ ዕፅ፣ ክፉ ዕፅ አለ ተደግሞ ሰውን በጥላወጊ የሚገሉበት ዕፅ ነው። በእጽ ጅብ ይሆናል ሰውየው። ደግሞ እጹ መልሶ ሰው ያደርገዋል። የሚሰወርበት የሚሰልብበት ክፉ እጽ አለ። የሚጠነቆልበት መተት የሚሰራበት የሚደገምበት ክፉ እጽ አለ። ሰይጣን ያደረበት ሰይጣን የተዋሃደው ለሰይጣን ያደረ ሃይማኖቱን የካደ ሰው ነው የሚሰራው። በደንብ እንድታውቁት። ስለዚህ ከክፉ እጾች መራቅ ያስፈልጋቸዋል። ከክፉ እጾች መለየት ያስፈልጋቸዋል። መልካሙ ግን ይሄ ሶስቱ ክፍል ለመብል፣ ለመድኃኒት፣ ለመዓዛ ሽታ፣ ለነዚህ የሚሆነው ለእኛ በቂ ነው ወገኖች። ከሰይጣን ጋር ለሰይጣን ከተሰጠው እጽዋት ጋር ለሰይጣን ሰይጣን ከሚጠቀምበት እጽዋት ጋር ምንም አይነት ዝምድና አይኖረንም። እሱንም ተክለን በጓሯችን በደጃችን ማጽደቅ አይጠበቅብን። ለጥንቆላ የሚያገለግሉ ለአስማት የሚያገለግሉ እነዚህን መጠቀምም መትከልም ማጽደቅም የለብንም። እስቲ ተመልከቱ። ዕፀ ከርምድ ዛሬ ከበረሃ እየለቀሙ በደጃቸው ተክለው አጽድቀው ዛሬ እነዚህ ብዙ ወጣቶች፣ የሴት ወጣቶች፣ የወንድ ወጣቶች ሲጮሁ የሚውሉ ሲጮሁ የሚያድሩ በየቤተ ክርስቲያኑ በየጸበሉ ዋ እያሉ የሚያጓሩ እስቲ ተመልከቷቸው። በምን መሰላቸው እንደዚያ የሆኑ? በእጽ ነው። በእጽ ነው። ዕፀ ከርምድ ይባላል። ያ እጹ ይደቀቅና ዱቄት ይሆናል። ዱቄት ከሆነ በኋላ ትንሽ ቆንጠር አድርጎ ጸበል ውስጥ ይጨመራል። ጸበል ውስጥ ከተጨመረ በኋላ ሰውየው ላይ ይረጫል፣ ወይም ሴትዮዋ ላይ ልጅቷ ላይ ይረጫል። ሲረጭ አዳብት ይሆናል። ሰይጣኑና ሰውየው ይቆራኛሉ።
ከዛ በኋላ አይድንም ዘላለም መጮህ ነው መጮህ ነው። በቤተክርስቲያን መጮህ፣ በዕጣኑ መጮህ፣ በጠበሉ መጮህ፣ በመንገድ መጮህ አይድንም። የሚድን ሰው አይደለም። ልብ በሉ። እነዚያ ገንዘብ ያገኙበታል። በእጹ ካቆራኟቸው በኋላ እነዚያ ገንዘብ ያገኙበታል። እነዚያ ግን በሽተኛ ሆነው ይኖራሉ። አዳብት የሆነ ይሄ ሁሉ እጽ ነው። ክፉ እጽ፣ ሰው የሚያጠፋ፣ ሰይጣን የሚያጣብቅ፣ ከሰይጣን ጋር አዳብት የሚያደርግ እጽ ነው። አራተኛው ክፉ ዛፍ በምድር ላይ በቅሏል። የማታውቁትን ነገር አለማድረግ። እንደዚህ በኪስ ሻዥ፣ በኪስ ያዝ፣ አንገት ላይ አንጠልጥል፣ ጥይት አያስመታህም፣ አታረጅም፣ ሀብታም ትሆናለህ፣ ገንዘብ ታገኛለህ፣ ጤና ትሆናለህ ብለው ያን ስራ ስሩን በክታብ አድርገው የሚሰጡ አሉ። ትንሽ ገንዘብ እኮ ነው፣ ሰዎችን ለመግደል ትንሽ ገንዘብ ተቀብለው ማለት ነው። በክታብ አድርገው አንገት ላይ አድርገው እኪስ አድርገው ፍራሽ ስር አድርገው እንደዛ አድርገው ይላሉ። ጠንቋዮች፣ አስማተኞች፣ መተተኞች፣ የዲያብሎስ ልጆች። ኦሪት ዘዳግም ምዕራፍ 18 ቁጥር 9 ላይ እግዚአብሔር እነዚህን ያወግዛቸዋል፣ ከአምላክ ይለያቸዋል። ስለዚህ እናንተ ደግሞ የእነሱ ተከታዮች፣ የእጽ ተጠቃሚዎች አትሁኑ፣ አትሁኑ፣ አትከተሉ። ጠንቋዮች ያንን እጽ በኪስሻቅ በዘንድ ያርቅ እንዲያርቅ እንደዚህ ትወልዳላችሁ፣ እንዲህ ታደርጋላችሁ፣ ሀብት ይኖራችኋል፣ እንደዚህ ታደርጋለህ። ምንም ይሄንን አታድርጉ። ይሄ የእምነት ስራ አይደለም። እግዚአብሔርም ይሄን አደረገ አይልም። ከምድር አበቀለ፣ መልካሙን ለምግብ ለመድኃኒት፣ ለመዓዛ ሽታ። አራተኛው ግን እንዳበለው ይሄን ተበላህ ትሞታለህ ብሎ ነው ያበቀለለት። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ መልካም እጽዋት፣ መልካም ዛፍ፣ መልካም አትክልት፣ መልካም ነገር እንድንተክል እንድንሰራ እግዚአብሔር ይርዳን። እጨርሻለሁ። አስተውሉት፣ አንብቡት። ጥቅስ ሰጥቻችኋለሁ፣ አንብቡት። ሌሎች የሚጠቅማችሁን ነገር አንብቡ፣ ያዙ። እግዚአብሔር ይስጥልኝ። እንግዲህ ቅድም እንደነገርኳችሁ ያትርሱኝ፣ ፍልሰታን በደንብ ሱባኤ እንድንይዝ እንድንጸልይ፣ አባቶቻችን እንዲጸልዩ እኛም እንድንጸልይ፣ በርትተን ሱባኤውን ይዘን በአዲሱ ዓመት መልካም ነገር እንድንሰማ ከረሃብ ከጦርነት እርስ በርስ ከመጋደል እንድንድን መልካም ነገር እንድናይ እንድንሰማ እግዚአብሔር ይርዳ። ሁላችሁም ጸልዩ፣ ሁላችን እንጸልይ፣ ከእግዚአብሔር ጋር እንቆይ። አቅማችን የሚፈቅደውን እናድርግ፣ አቅማችን የሚፈቅደውን እናድርግ። ጥቅሙ ለራሳችን ነው፣ ለገብረ መስቀል አይደለም። ጥቅሙ ለራሳችን የምንጠቀምበትን እግዚአብሔር የሚወደውን ለአባቶች የሚደርሰውን በእግዚአብሔር ፊት የሚደርሰውን እናድርግ። አስራት በኩራታችሁን አውጡ። አትስረቁ የእግዚአብሔርን ገንዘብ። አስራት በኩራታችሁን አውጡ። ይጨመርላችኋል እንጂ አይቀንስባችሁ። አስራት በኩራታችሁን አውጡ። እግዚአብሔር ይባርካችሁ። ስላዳመጣችሁኝ እግዚአብሔር ሀሳባችሁን ሁሉ ያከናውንላችሁ፣ ይስማችሁ። እግዚአብሔር ይስጥልኝ። ስላዳመጣችሁኝ እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ላልሰማ አሰሙ። ፍኖተ ሕይወት ዘገብረ መስቀል የሚለውን ሼር ሰብስክራይብ አድርጉ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ።
አዎ ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ አይችልም። አዎ ኢትዮጵያዊውን ኢትዮጵያዊ ያደርግ። እናመሰግናለን።